سلام ود يا قناة لي بيتسابوش اندي تالا جو هلو سلام بزينيو فيديو اتشين انجدي بتعام مرت مرت يون ويب سايت وچين تاكو ما اتشوالو لا اسايمنت مسريا لا وركشيت ناندو لتالي ايو تياكي وچ مسريا يميونو ميقرار رمو ويب سايت وچين تاكو ما اتشوالو كذا بفيت انجدي بيني تيوب زيچ سارج يوتيوب لايكا قبا اتشوالا سارج بارا اتشولاي بيني تيوب بلا اتشو سارج بمارك የኛው ቻናል ሲመጣላችሁ ዘኛው ቻናል ላይ በመግባት በጣም በርካታ ቪዲዮዎች ተለቀውበታል። እንግዲህ የቻናል እንደምታዩት የመዝናኛም የትምርታዊም ይሆኑ መረጃ በጣም በርካታ ነገሮች ተለቀውበታል። እንግዲህ ሰብስክራይብ በማድረግና ቤተሰብ በመሆን ለቻናሌ ቪዲዮ አዲስ ቪዲዮ ሲለቀቅ የደወል ምልክቷን በመጫን ይደርሳችሁ ማለት ትችላላችሁ። so አሁን ወደ ቪዲዮአችን እንሄዳለን ማለት ነው። ወል እንግዲህ ወደ ቪዲዮአችን ስንሄድ እዚች ጋር ማንኛውንም ብራውዘራችንን ከፍተና የተጠየቀነውን ጥያቄ እዚችኛዋ ጋር ወይም ጎግል ላይ በመግባት የተጠየቀነውን ጥያቄ እንጽፋለን ማለት ነው። ለምሳሌ እኔ የተጠየቅኩት ጥያቄ what is transformer የሚል ጥያቄ በጠየቅ ዝችኛዋ ጋር አመጣና ዝች የምታዩት ጋር ጥያቄውን እጽፋለሁ ማለት ነው። መጀመሪያ ሶ ጥያቄውን ከጻፍኩ በኋላ ሁለት ስላሽ ምልክቶች እንደዚህ ካደረኩ በኋላ tutorials point ብዬ እጽፋለሁ ማለት ነው። ሶ tutorials point ብዬ ከጻፍኩ በኋላ ይሄንን search እለዋለሁኝ። እንግዲህ አሁን እዚህ ጋር ሰርች አርጎ የሚያመጣልን ውጤት ተመልከቱ። ሶ እዚህ ጋር እንግዲህ እንደምታዩት tutorials point እንግዲህ ስለ ትራንስፎርመር ያው እንደዚህ ብሎ መልሷል። what is transformer ይላል basic electronics tutorial point እንደዚህ አርጎ መልሷልና ስለዚህ እኛ ከኛ ጋር መልሳችን ይመሳሰላል ይሆናልና ለምንለው ካፍተን መጠቀም እንችላለን ማለት ነው። tutorials point የሚባለው እሱ ስለ transformer ምንድን definition ሰጥቷል የሚለውን ከዚህ መውሰድ እንችላለን ማለት ነው። so ወደ ሁለተኛው ሰነድ አሁንም እዚቹ ላይ የተጠየቀነውን ጥያቄ በመጻፍ እዚህኛው ማንኛውም browser ላይ ገብተን የተጠየቀነውን ጥያቄ በመጻፍ ቀጥለን ምን እንጽፋለን ይቺን አሁንም ጽፋትን ትጽፋላችሁ ማለት ነው። geeks for geeks ብለን እንጽፋለን ማለት ነው። so ጥያቄያችንን ጽፈን ሁለት slash በማድረግ geeks for geeks ብለን ከጻፍን በኋላ search እንለዋለን ማለት ነው። አሁን እንግዲህ ይሄን ጥያቄ ከጻፍንለት በኋላ geeks for geeks ምንድነው ያለው ስለዚህ የሚለውን እዚህ ጋር እንግዲህ ይሰጠናል ማለት ነው። አሁን definition type ይልና geeks for geeks ይላል። definition type ብሎ አሁንም geeks for geeks ይላል። so እንደዚህ እንግዲህ what is transformer ብሎ geeks for geeks ይላል። እንግዲህ በዚህ መልኩ አሳይመንታችንን የፈለግነውን ጥያቄ እነዚህ ዌብሳይቶች ላይ በመግባት መስራት እንችላለን ማለት ነው። so ሶስተኛው አሁንም ይቺኛዋን አጠፋና ሶስተኛ ዌብሳይት ጥያቄያችንን ከጻፍን በኋላ EEP EEP that means ምን ማለት መሰላችሁ electrical engineering portal ማለት ነው። electrical engineering portal so electrical engineering portal ስለዚህ ምንድን ብሏል ያው የነን ከፍቷለሁኝ search ላለው። so transformer አሁን according to electrical engineering portal አሁን the basic power of transformer in electrical ይልና EEP ይላል። አሁን እዚህ ጋር ገብተን እንግዲህ EEP ይላል መጨረሻው እንደምታዩት EEP electrical portal engineering electrical engineering portal ምን እንዳለ በዚህ ውስጥ ገብተን ማየት እንችላለን ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች እንግዲህ በዚህ መልኩ አሳይመንታችንን ኦር ማንኛውንም ወርክአውት በዚህ መልኩ መስራት እንችላለን ማለት ነው። በሌላ ሐሪፍ ቪዲዮ እስከምንገናኝ መልካም ቆይታ ባይ።